የአበባ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ይብዛልኝ። እንኳን ደህና መጣችሁ አዳዲሶቹ፣ ዌልካም ብያለሁ ነባሮቹ። እንኳን ደህና መጣችሁልኝ። እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላ። ናቶቻለሁኝ ዌልካም ብያለሁ። እንግዲህ ላይክ ሼር እያደረጋችሁ እንደ በፊታችሁ አበረታቱኝ፣ አመሰግናለሁኝ። ዛሬ ያለሁትኝ አሜሪካ ሀገር ኮሎራዶ ግዛት ዴንቨር የሚባል ከተማ ላይ የሚገኝ የሳይንስና የተፈጥሮ የሆነ ሙዚየም ነው ማለት ነው። እና ይህ ቦታ እንደምታዩት ብዙ አይነት የድንጋይ አይነቶች የተመራመሩበት ማለት የምርምር ያካሄዱበት ጥናት ማለት ነው እሱ ቦታ ነው ያለሁት። በጣም ያምራል። ብዙ ነገር መማር ይቻላል እዚህ ውስጥ ራሱ ማለት ነው። እዛ ጋር ራሱ ስክሪኑ እንደምትመለከቱት ያለፈው ማለት ነው እሱ ያስረዳል። ይሄ የምታዩት እንግዲህ ይሄ ዲቪ ሆን አላቅም ብቻ ይሄ እነዚህ አውሬው ማለት ነው። እነዚህ አውሬዎች የሚኖሩት በእንደዚህ አይነት ቦታ ነው። እዚህ ሀገር ለሰዎች እንዲያዩት እንደዚህ እንትን እንዲሉ አንድ ሰው አስቀምጦላቸዋል እዛ ሙዚየም ውስጥ፣ እነሱም ሳይሆን ፎቶዋቸው ማለት ነው። እና ጫካው ይሄ እንትን ተራማጅ እና ተሳቢ የሆኑም አሉ እንትኖቹ ማለት ነው እንስሳቶቹ። እና ቦታው በጣም ያምራል። ውስጡ የኛ ጫካ ያለው ያለን ነው የሚመስለው፣ ግን አይደለም። እንትን ነው እንደዚህ ሰፋ ቀደ እንትን ስታደርጉት እዛ እንትን ላይ ነው የምታዩት ማለት ነው። እና በጣም ያምራል ቦታው ማለት ነው። ይሄኛው ደግሞ ያው የሀገሪቱን በተለይ የኮሎራዶን የተለያዩ ቦታዎችን የምትዳስሱበት ማለት ነው። መዝገበ ምን ልበለው፣ ቆይ የሆነ መዝገብ ነው በቃ፣ ስለ ኮሎራዶ የሚያብራራ እንትን ነው ማለት ነው። እና በዚህ ራሱ መማር ይቻላል፣ ብዙ ነገር ማወቅ ይቻላል ማለት ነው። ለሚረዳ ሰው እኔ እንኳን ብዙም እንትን አይደለሁም፣ ለሚረዳ ሰው መማር ለሚፈልግ ሰው ጊዜ ሰጥቶ እንትን ለማለት ይሄ ያለ ማለት ነው። ይሄኛው ደግሞ ያው ሰዎች ብዙ ጊዜ እናንተም እኔ አሁን አገር ቤት እያለሁ በተለይ ገጠር ብዙ ጊዜ ኮከቦችን መቁጠር ይወድ ነበረ። ያኛው ኮከብ ወደዛ ተጠጋች እያልኩኝ በጣም ከኮከብ ጋር እንትንል ነበረ። እና ይሄ ደግሞ ስለ ኮከቦች እንትን የሚያወራ ነው። ኮከቦች እንዴት ከአንዷ እና ከአንዱ ሁለት ኮከቦች ተዛማጅነት እንዳላቸው ራሱ ያሳያል። እንደ እንትን አይደለም መያያዝ ይችላሉ ኮከቦች። እና እሱን ራሱ በዚህ መማር እንችላለን። አሁን እኔ የነካክቼ የሆነ ነገር ይሰራልኛል። አንዷን ኮከብ ስትነኳት ወደ አንዷ ኮከብ እንዴት እንደሚያመራ ራሱ ይነግረናል ማለት ነው። እና እውነትም ሳይንስ እና ሙዚየም ብዙ ነገር መማር ይቻላል። አሁን ይሄንን ጀመርኩኝ። ከዛ እንዴት ራሳቸውን በራሳቸው እንዴት እንደሚሰማመዱ ነው የሚያሳየው። እናንተ ባሰባችሁ ሲሆን አንዷን በነካችሁ ቁጥር ከሌላኛው ጋር ትዛመዳለች። ይህን ይፈጥራል ማለት ነው። ይሄኛው ደግሞ ያው ሰዎች በተፈጥሮ ያው መቀመጥ እንደዚህ ሰብሰብ ብለው መቀመጥ ማውራት እሳት መሞቅ ምናምን ይፈልጋሉ። አሁን እንደምታዩት ይህ ቦታ እሳት ማሞቂያ እሳት የሚሞቁበት ወይም ደግሞ ቁጭ ብለው እንደዚህ እየተዝናኑ ወሬያቸው የሚያወሩበት ማለት ነው። እና የሆነ የዛፍ አይነት ምልክትም አለ። ሳሎን ነው መሰለኝ ድንወር። ይሄኛው ደግሞ ወንበሮቹን አያችሁት? እኛ ሀገር ግን የሆነ እንትን እናደርገዋለን
ይሄ ወንበር እዩትም በጣም ነው የሚያምረው ያለ ቦታው በሰጡ ተሎነ ለየት ያለ ነገር ነው ከቤታችሁ ለየት ይላል ሰውስ ስብ ብለው በቃ ወሪያቸው የሚያወሩበት ዲስከስ የሚያደርጉበት ብዙ ነገር የሚያወሩበት አይነት እንትን ነው እንደዛ አይነት ነገር ነው የሰራው ማለት ነውና የሳትም ድምጽ ተሰማላችሁ እዛ የሳት ድምጽ ጭስም አለው እንዴት አጥቶ እንደሰሩት ይገርማል ብቻ ፈጠራ አትለኝም ይሄኛው ደግሞ እዛ ወጥቶ የመጣው ነው ከውቃችሁት ማለት ነው ይሄ ማርሴዶ የመጣው ማለት ነው ታቁታላችሁ እንግዲህ እና ይሄንም ይመስላል ይሄ ማርሴዶ የመጣው አሁን ደግሞ የእንትን እነዚህ ማለት ነው ይሄ ጁፒተር የሚባሉት አንቨርሰር ነው ቨርሰር ያ ዘሞን የሚባሉት እዩ የሚባሉት እንደዚህ አይነት ነገሮች ሽታ አላቸው ማለት ነው ማሽተት ይቻላል ይሄኛው ደግሞ ያው ልጆች ይጫወቱበታል ወነ በተፈጥሮ አድርገው ነው የሰሩት ለየት ያለ ነው ዳገት መውጣት መውረድ አገር ቤት አለ ግን እዚህ እንደዚህ አድርገው ሰርተውላቸዋል ልጆች ይሄኛው ደግሞ ዳይኖሰር ያ ዳይኖሰር ነው እንግዲህ እንደምታቆጥ ዳይኖሰር ያው አጥንቱ ተሰርቶ ነው የተገጠመው ነው ይባላል አይዱኑ ተሰርቶ አጥንቱ ነው የተገኘው ይባላል ሰው የደረሰበት አይደለም አጥንቱ ነው እንትን የተደረገው ግን ሰዎች እንትን አድርገው ዳይኖሰር ይሄን እንዲመስል አድርገውታል አሁን ይመጣላችኋል ዳይኖሰር በጣም ትልቅ ነው በነገራችን ላይ በጣም ትልቅ እና ይሄ ስክሪን ነው በነገራችን ላይ ይሄ ቦታ በቃ ልጆች የሚጫወቱበት ከታቸው ነው ከዚህ ከዳይኖሰሩ ከምኑ ማለት ነው ይጫወቱበታል ይሄ የዳይኖሰር ግልገሎች ተብሎ የተሰየመ ማለት በቃ ለሰዎች እንደዛ እንትን እንዲሉ የተደረገ ነው ይሄኛው ደግሞ ዳይኖሰር ትልቁ ፈጣሪ እና ዳይኖሰር እኔ ግን ስሙን ራሱ አላውቀውም መሰለኝ እኔ ይቅርታ እና ይሄን መስላል እንግዲህ ብዙ ነገር ነው ያለው ትንሹ ነው ይበዛባችኋል እና በትንሹ ነው የመጣሁት ፓርት እያልኩ ደግሞ እቀጥላለሁ ሁን ስለቀረጽኩት ማለት ነው ትወዳላችሁ በዛ ላይ ትማሩበታላችሁ ማለት ነው እና በጣም አሪፍ ጊዜ አሳልፈን ነበረ ከባሌ ጋር አልሐምዱሊላህ እናንተም ዘና ፈታ ብሎ አቅራቢያችሁ የሚገኙ ሙዚየሞች ይሄዳችሁ ዘና ፈታ ብሎ ማለት ነው ይሄኛው ከርከሮ ነው ካወቃችሁት እኔ አላቀውም ከርከሮ ይመስለኛል እኔ ከርከሮ ምን አይነት እንደሆነ አላቀም ስሙን ነው ማቀው እና ይሄን ይመስላል አመሰግናለሁ ስላዳመጣችሁኝ ሰላም አለይኩም ወራህመቱላሂ ወበረካቱሁ